ሰላም እንደምናችሁ ማስሬ ነኝ ከኤምኤስ ኢትዮ ቲዩቶሪያል ማለትም ቲዩቶሪያል ሆስታችሁ ነኝ ማለትም ቲዩቶሪያሎችን አቀርብላችኋለሁ። ዛሬ ከዚህ በፊት የጀመርኩት የአንድሮይድ ስቱዲዮ ቲዩቶሪያል አለ። ስለዚህ ለዛ መግቢያ የሚሆኑ ቪዲዮ ላዘጋጀው ማለትም ስለ አንድሮይድ ምንነት እና ስለ አንድሮይድ አጠቃቀሙ እንኳን ሳይሆን ቨርዥኖቹ ምን ይመስላሉ የሚሉትን አላየንም ነበር። ስለዚህ በዚህኛው ቲዩቶሪያል እነዚህን ቨርዥኖች እና እነዚህ ወይም አንድሮይድ ላይ ምን ነገሮች ይኖራሉ የሚሉትን ለማየት እንሞክራለን። ጀስት ላይፍ ነው ማቀርብላችሁ። ኦንላይን ምናልባት ኦንላይን ካላችሁ ጥያቄዎችን መጠየቅ ትችላላችሁ። እዚህ እያወራን መመለስ የሚያስችለን ነው ማለት ነው። ስለዚህ የቲዩቶሪያሉ ስም ያው እንደሚታወቀው ኤምኤስ ኢትዮ ቲዩቶሪያል ነው። እዚህ ቲዩቶሪያል ላይ ያው ከዚህ በፊት ሳቀርብላችሁ የነበሩ ብዙ ቲዩቶሪያሎች አሉ። ስለዚህ እነሱን መከታተል የሚያስችላችሁ ነው ማለት ነው። ስለዚህ እነዚህን ቲዩቶሪያሎች በመከታተል ሀሳብና ላይክ፣ ሰብስክራይብ ማድረግ ኦር ኮመንት ማድረግ የሚችሉበት ቲዩቶሪያል ነው። ስለዚህ በዚህኛው ቲዩቶሪያል ያዘጋጅቼ የመጣሁላችሁ እንዴት አድርገን አንድሮይድ ስቱዲዮ መግቢያ የሚሆነው ወይ አንድሮይድ ስቱዲዮ ከመስራታችን በፊት ምን ነገሮች ያስፈልጋሉ ስለ እነሱ የተወሰነ ነገር እናወራለን። ቤዚካሊ አንድሮይድ እንዴት ተሰራ፣ አንድሮይድ እንዴት መጣ የሚሉትን በደንብ ለማየት እንሞክራለን ማለት ነው። ስለዚህ አንድሮይድ እንዴት ተሰራ፣ አንድሮይድ እንዴት መጣ የሚሉትን ላይፍ እዚሁ እያየን በቀላሉ የምንማማርበት ነው ማለት ነው። ስለዚህ በቀላሉ እዚህ ጋር አንድሮይድ ላይ እንማራለን ማለት ነው። እሺ የመጀመሪያው የሚሆነው ዋትስ አንድሮይድ የሚለው ነው። ስለዚህ አንድሮይድ ምንድን ነው ወይም አንድሮይድ ምን አይነት ተግባራትን ያከናውናል የሚሉትን እናይ። ዋትስ አንድሮይድ ለሚለው አንድሮይድ ለሞባይሎች ወይም ለሞባይል ተጠቃሚዎች የተሰራ ኦፕሬቲንግ ሲስተም ነው። ስለዚህ ይህ ኦፕሬቲንግ ሲስተም ሊኔክስ ላይ ነው ራን የሚያደርገው። ሊኔክስ ላይ ነው ራን የሚያደርገው ስላችሁ ምን አይነት ነው? በሊኔክስ የሚባል ኦፕን ሶርስ ካምፓኒ አለ ወይም ኦፕን ሶርስ አለ። ስለዚህ የዛን የተወሰነ ፓርት ተጠቅሞ የተሰራ ነው ማለት ነው። ስለዚህ ሁለት አይነት ቨርዥን አለው አንድሮይድ ስቱዲዮ። አንደኛው አፕሊኬሽን ቤዝድ እና ኦፕሬቲንግ ሲስተም ቤዝድ የሆነ ነው። ኦፕሬቲንግ ቤዝዱ ማለት ልክ ስልካችንን ገዝተን ስንመጣ የሚኖረው ማለትም በማኒፋክቸር ደረጃ የሚመጡ ማለትም አንድሮይድ ቨርዥን 5 ሌሊፖፕ ሌሎ ምንድን ነው ማሻላ ምናምን የሚባሉ ብዙ አይነት ቨርዥኖች አሉ። ስለዚህ እነዛ ኦኤሶቹ ናቸው ማለት ነው። የአንድሮይድ ኦኤስ ናቸው ማለት ነው። ስለዚህ የአንድሮይድ ኦኤስ ነው። አንድሮይድ አፕሊኬሽን ወይም አፕሊኬሽን ቨርዥኖች ናቸው የምንላቸው ደግሞ ምንድን ናቸው ማለት ነው? እነዚህ ቫይበር፣ ቴሌግራም የመሳሰሉት አሁን የምትጠቀሙባቸው ወይም እናንተ በቀላሉ ማጥፋትና መጫን የምትችሏቸው ናቸው። ግን መጀመሪያ የተጫነው ወይም ኦፕሬቲንግ ሲስተማችሁ በቀላሉ ሪሙቭ መሆን የማይችል ወይም አፕግሬድ ምናምን ማድረግ ትችላላችሁ። ግን ኦፕሬቲንግ ሲስተሙ ስልካችሁ ጋር ኢንተግሬት ሆኖ ወይም ቀጥታ ከሀርድዌሩ ጋር፣ ሀርድዌሩ ማለት ስልካችሁ ካሜራ፣ ስፒከር ከመሳሰሉ ጋር ኮኔክት የሚያደርግላችሁ ያው ኦፕሬቲንግ ሲስተም ነው። ስለዚህ ኦፕሬቲንግ ሲስተሙ እነዚህን ስራዎች ያከናውንላችኋል። ለምሳሌ ከስልካችሁ ጋር ያላችሁን ኢንተራክሽን ሞር ጥሩ የሚያደርግላቸው ኦፕሬቲንግ ሲስተሙ ነው ወይም የአንድሮይድ ኦፕሬቲንግ ሲስተም ነው። አንድሮይድ ኦፕሬቲንግ ሲስተሙን ለመስራት ሃርድዌር ያስፈልገዋል። ሃርድዌሩ ጥሩ ፐርፎርማንስ ካለው እናንተም የአንድሮይድ መጠናችሁን ወይም የአንድሮይድ ቨርዥናችሁን ከፍ ማድረግ ያስችላችኋል ማለት ነው። ስለዚህ ስለ አንድሮይድ ወይም ስለ ኤፒኬው ስናወራ ኤፒኬዎቹ ምንድን ናቸው? ሚድልዌር ኪ አፕሊኬሽን ነው ማለትም በቀላሉ አክሰስ ማድረግ የምችሏቸው ናቸው። ሌላ ምንድነው? ኤስዲኬ ቱልስ አንድሮይድ ኤስዲኬ ፕሮቫይድ ዘ ቱልስ ኤፒኬ ኔሴሰሪ። ስለዚህ ኤስዲኬው ምንድነው የሚያደርግልን? የሚያስፈልገን ማቴሪያሎች በሙሉ በቀጥታ ለእኛ ይሰጠናል ማለት ነው። ለምሳሌ ኤስዲኬ ውስጥ ብዙ ነገሮች አሉ፣ ማቴሪያል ዲዛይን አለ፣ የመሳሰሉት አሉ። ስለዚህ እነሱን እኛ ስልካችን ውስጥ አስገብተን ለመጠቀም ሊሆን ይችላል፣ ለመስራትም ሊሆን ይችላል። እነሱን በመጠቀም በቀላሉ መጠቀም ያስችላል። አንድሮይድ አብዛኛው ጊዜ የሚጻፈው በምንድን ነው? በጃቫ ነው። አሁን ኮትለን አለ። ስለዚህ ኮትለንን መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መልኩ አንድሮይድን ዲፋይን ለማድረግ ሞክሬያለሁ። እንደነገርኳችሁ አንድሮይድ አብዛኛውን የሚያገለግለው ለሞባይል ኦፕሬቲንግ ሲስተም ነው። ስለዚህ አንድሮይድ ለሞባይል ኦፕሬቲንግ ሲስተሞች ቤስት የሚባሉት ኦፕሬቲንግ ሲስተሞች ውስጥ አንዱ ነው እና ሊኔክስ ከርነር ላይ ነው የሚሰራው እና ሊኔክስ ከርነር ማለት የሊኔክስን ከርነር በመጠቀም የሚሰራ ነው ማለት ነው። ስለዚህ ስለ አንድሮይድ ቨርዥኖች የተወሰነ ብናይ አንድሮይድ አሁን ላይ ቨርዥን 10 ላይ ደርሷል። ቨርዥን 10
ቨርዥን 10 ላይ ደርሷል። በፊት ከነበሩት ጀምሮ ለማየት ብንሞክር በተወሰነ ደረጃ ስክሪን ሼር ላድርግላችሁ እና አብረን እናያለን ማለት ነው። እዚህ ጋር እንደምትመለከቱት አንድሮይድ ቨርዥን እዚህ ጋር ከመጀመሪያው ጀምሮ እናየዋለን ማለት ነው። ሶርሱን ያገኘሁት ከጃቫ ፖይንት የሚባለው ቱቶሪያል ሰርቪስ ከሚሰጥ ወይም የቱቶሪያል መጽሐፎችን የቱቶሪያል አብዛኛው ቱቶሪያል ነው እዚህ ላይ የሚያቀርበው። ስለዚህ መጠቀም ትችላላችሁ ማለት ነው። ስለዚህ ጃቫ ወይም አንድሮይድ ቨርዥን ከ2007 ጀምሮ ሪሊዝ መደረግ ጀምሯል። የመጀመሪያው ሪሊዝ የተደረገው ኖቬምበር 2007 ነው ማለት ነው። ስለዚህ በ2007 ሪሊዝ ተደርጓል የመጀመሪያው ማለትም የመጀመሪያው ኦኤስ የአንድሮይድ ኦኤስ ማለት ነው። ስለዚህ ይህ አንድሮይድ ኦኤስ በ2000 በውጮቹ ነው እንጂ በኛ ሀገር ውስጥ ወይም በጎርጎሪያን ካላንደር ነው እዚህ ጋር የምታዩት ማለት ነው። ስለዚህ ቨርዥኖቹን ብታያቸው እዚህ ጋር የመጀመሪያዎቹ ስም የላቸውም ነበር። ኖ ኮድ ኔም ወይም ኮዱ ወይም ሪሊዝ ያደረጉት ምንም አይነት ስም አልሰጡትም ይላል እና 1 እና 0 ምንም አይነት ቨርዥን የላቸውም። ስለዚህ እነዚህ ኤፒአይ ቨርዥን ነምበር እና ኤፒአይ ሌብል አለ። ኤፒአይ ሌብላቸው በየጊዜው እየጨመሩ ያው እንደ ቨርዥን ነው፣ ትንሽ ልዩነት አላቸው እና ሪሊዝ ታይሙን ይነግራቸዋል ማለት ነው። ስለዚህ የመጀመሪያው ኩፓኬት ምናልባት ስፔሊንጉን በደንብ ስፔል ላላረገው እችላለሁ ማለት ፕሮናውንስ በደንብ ላልጠራው እችላለሁ ምናልባት እና ከዚህኛው ጀምሮ ዶናት ምናምን እያሉ ኦልሞስት አሁን ላይ አንድሮይድ 10 ላይ ደርሷል። ስለዚህ አንድሮይድ 10 ሌላ ስም አልተሰጠውም፣ ራሱ አንድሮይድ 10 ነው የተባለው። ልክ ዊንዶው 10 እንደሚባለው አንድሮይድ 10 በሚል ሪሊዝ አድርገውታል። ፒል ነበር፣ ከዛ ኦሪያል ነበር፣ ሎሊፖፕ ማሻሎ የሚባል ነበር። ስለዚህ እነዚህ ቨርዥኖች ናቸው፣ የኦፕሬቲንግ ሲስተም ነው። አሁን ስልካችሁ ፐርፎርማንስ እዚህ ጋር ግድ ያስፈልጋቸዋል እነዚህን ነገሮች በደንብ ለመጠቀም። አሁን ለምሳሌ ኪትካትን ለመጠቀም እንደነገርኳችሁ ከሃርድዌሮቹ ጋር ነው የሚሰሩት እነዚህ ኦኤሶች። ስለዚህ የአንድሮይድ ፐርፎርማንሳችሁ ራማችሁ ወይም የፕሮሰሰር ካፓሲቲው ይህንን ኦፕሬቲንግ ሲስተም ራን ለማድረግ በቂ መሆን አለበት። ስለዚህ እዚህ ጋር የነበሩት ምንድን ናቸው? ሎስት ቨርዥን ናቸው። ስለዚህ የሚጠቀሙበትም ሃርድዌር ሎ ነው። ስለዚህ ተመሳሳይ ሃርድዌር ኖራቸው ግን አንድሮይድ ቨርዥናቸውን ወደዚህኛው ለመቀየር አክቹዋሊ ፍላሽ ማድረግ በብዛት አንዳንድ ቦታ ላይ ፍላሽ ሲደረግ ስለማይ እነሱ ፍላሽ አድርጌ እንኳን አላውቅም፣ ግን ማድረግ ይቻላል። ግን የሃርድዌር ኮምፓታቢሊቲያችሁ ወይም ትክክለኛው የሆነ ኤግዛክት ሶፍትዌሩን ማግኘት ትንሽ ሊከብድ ይችላል። ስለዚህ ግን የሃርድዌር ኮምፓታቢሊቲ ነው የሚሰሩት። ስለዚህ ሃርድዌሮቻችሁን እና ምንድነው የሚባለው ሃርድዌር እና ኦኤሱን ሞር ኢንተግሬት የሚያደርጉ የሚያያይዙ ናቸው ማለት ነው። ስለዚህ ስለ ቨርዥናቸው እዚህ ጋር ዲቴይል ማየት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ አንድሮይድ ስቱዲዮ ማለት ቨርዥኑ ሪሊዝ ተደርጓል ማለት ነው። ስለዚህ ይህን ይመስላል እና ስለ አንድሮይድ ቨርዥናቸው ሂስትሪ ይህን ይመስላል። አርኪቴክቸሩን እዚህ ጋር ማየት ትችላላችሁ። አሁን የሚያዘጋጀው ስላይድ አለ፣ እሱን መመልከት እንችላለን። አርኪቴክቸሩ ያው እዚህ ጋር እኔም ከዚህ በፊት አዘጋጅቻለሁ። ስለዚህ ይሄኛው አርኪቴክቸር ነው። አርኪቴክቸር ማለት የተሰራበት በምን አይነት ዌይ ነው፣ ኦፕሬቲንግ ሲስተም ወይም አንድሮይዱ ኢንፍራስትራክቸሩ ምንድን ነው፣ በምን አይነት ዌይ ነው የሚሰራው የሚሉትን እዚህ ጋር በደንብ ዲቴይል ያስቀምጥልናል። እዚህ ጋር አንድሮይድ ኢንፍራስትራክቸር ሶፍትዌር ስታክ ካታጎሪ ኢንቱ 5 ፓርት በ5 ካታጎሪዎች እንደሚከፈል እዚህ ጋር ይነግረናል። ሊነክስ ከርነር ይላል። ሊነክስ ከርነሩ ጀስት መሀል ላይ ያለው ወይም ዋናው ሶርሱ ሊነክስ ከርነር ነው። ከዛም ኔቲቭ ላይብራሪ የሚባል ወይም ሚድል ዌር ላይ የምናገኘው አለ። ስለዚህ እሱም አለ። አንድሮይድ ራንታይም የሚባል አለ። አንድሮይድ ራንታይም የሚባለው አክቲቪቲዎቹን ኮንትሮል የሚያደርግልን ነው። ሌላ አንድሮይድ ፍሬምወርክ እና አፕሊኬሽን የሚባሉ አሉ። ስለዚህ እነዚህ ከላይ እኛ አሁን ኢንተራክት የምናደርገው ወይም በብዛት እኛ የምንጠቀምበት አፕሊኬሽኖቹ ላይ ነው። አፕሊኬሽኖቹ ደግሞ ማንን ኮንትሮል ያደርጋሉ? እዚህ ጋር ያሉትን አክቲቪቲዎች ማኔጅ ያደርጋሉ። እነዛ ማኔጅ የተደረጉት ደግሞ በኔቲቭ ላይብራሪ የሚባሉት በነዛ ኮንትሮል ይደረጋሉ። መጨረሻቸው ወይም ሩታቸው ወይም ከስር የምታገኙት ዲቫይሱን ነው። ዲቫይሱ ማለት ጀስት ሃርድዌሩ ማለት ነው። ስለዚህ ሃርድዌሩ የሚገኘው ሊነክስ ከርነሩ ወይም ኦፕሬቲንግ ሲስተሙ ዋና ያለበት ላይ ነው ማለት ነው። ስለዚህ አርኪቴክቸሩ ይህን ይመስላል። እያንዳንዱን ዲቴይል እናየዋለን ማለት ነው። ስለዚህ አርኪቴክቸሩ ይህን ይመስላል። ስለዚህ ሊነክስ ከርነር የምንለው እዚህ ጋር ዲቴይል ማየት እንችላለን። ኔቲቭ እና ራንታይም የሚባሉ አለ። ስለዚህ እነዚህን ይመስላሉ ማለት ነው። ኦልሬዲ ወደ ስላይዱ ስንሄድ
እዚህ ጋር እንደምታገኙት ወይም የአንድሮይድ ኮምፖነንት ወይም ኮምፖነንትስ የምንላቸው ወይም አንድሮይድ የተሰራበት በምንድን ነው ወይም በውስጡ ምን ምን ነገሮች አሉት የሚሉትን እናያለን። አርኪቴክቸሩን አይተናል። አሁን የጠራናቸው አርኪቴክት ማለትም ሊነክስ ከርነር የምንለው ኔቲቭ ላይብራሪ፣ አንድሮይድ ራንታይም፣ አፕሊኬሽን ፍሬምወርክ እና አፕሊኬሽን የሚባሉት አሉ። ስለዚህ እነዚህን ካየን በኋላ አሁን ኮምፖነንቶቹን እናያለን ማለት ነው። ኮምፖነንቶቹ ምን ይመስላሉ የሚሉትን አሁን እናያቸዋለን ማለት ነው። እሺ ኮምፖነንቶቹ 4 ናቸው እዚህ ጋር የምታገኙት። ከአራቱ የመጀመሪያው ምንድነው? አክቲቪቲ ነው። ከአክቲቪቲ ቀጥሎ ሰርቪስ አለ። ሰርቪስ ኮንቴንት ፕሮቫይድ ወይም ፕሮቫይድ የሚያደርግልን አለ እና ብሮድካስት ሪሲቭ የሚባል አለ። ስለዚህ እያንዳንዶቹን ዲቴል ለማብራራት ያክል የመጀመሪያው አክቲቪቲ ነው። ስለዚህ አክቲቪቲ አንድሮይድ ሪስፖንሲብል ፎር ሲንግል ስክሪን ነው። ስለዚህ እያንዳንዱን ስክሪን ወይም እያንዳንዶቹን አክቲቪቲዎች ወይም ኢንተርፌሱን ኮንትሮል ወይም ማኔጅ የምናደርግበት ቦታ ነው። ስለዚህ በዚህ መልኩ በብዛት ማኔጅ የሚደረገው አንድሮይድ ኤስዲኬ ነው። ስለዚህ ኢች አክቲቪቲ ወይም እያንዳንዱን የምትሰሩትን ነገር ምን የምታደርጉበት ነው? ኮንትሮል የሚደረግበት። ለምሳሌ የሆነ ነገር አድርጋችሁ ያንን ነገር በቀላሉ ማኔጅ የምታደርጉበት፣ ለምሳሌ ማኒፌስቶ ላይ የሚሰሩት ነገሮች ሊሆኑ ይችላሉ። እነሱም ማኔጅ የምናደርግበት ነው። ሌላው ሰርቪስ ነው። ስለዚህ ምን አይነት ሰርቪስ ይኖረዋል? አሁን ለምሳሌ ሎንግ ራን ባክግራውንድ የሚሰሩ ሰርቪሶች አሉ። አሁን ለምሳሌ ባክግራውንድ ላይ እኛ ሳናቅ ወይም እኛ ፈልገ ነው ግን ባክግራውንድ ላይ ራን የሚያደርጉ ሰርቪሶች አሉ። ስለዚህ እነዛን ሰርቪሶች የሚያከናውነው ሰርቪስ በሚባለው ነው ማለት ነው። ስለዚህ በዚህ ኖርማል ለመግለጽ ያክል ሎንግ ራን ባክግራውንድ ፕሮሰስ ዊዝአውት ኤኒ ኒድ ኦፍ ዩዘር ኢንተራክሽን። ስለዚህ ከእናንተ ጋር ምንም አይነት ኢንተራክሽን ሳይኖረው በቀላሉ የምታከናውኑበት ነው ማለት ነው። ስለዚህ ለምሳሌ እናንተ ሙዚቅ ባክግራውንድ ማዳመጥ ትችላላችሁ፣ ሌላ ነገር መስራት ትችላላችሁ። ስለዚህ ኔትወርክ አሁን ብሎክ ለምሳሌ ኔት ስክሪናችሁን አጥፍታችሁ ኔትወርክ ትጠቀማላችሁ። ስለዚህ ያንን ስራ የሚሰራልን በብዛት ሰርቪስ የሚባለው አክቲቪቲ ወይም ኮምፖነንት ነው። የአንድሮይድ አፕሊኬሽን ኮምፖነንት ጀስት ኮምፖነንት አፕሊኬሽን ኮምፖነንት ላይ ስላለን ነው። ስለዚህ አሁን ደግሞ የምናየው ብሮድካስት ሪሲቭ ነው። ብሮድካስት ሪሲቭ ደግሞ የምንለው they handle the communication between Android OS and application። ስለዚህ ከአፕሊኬሽናችሁ እና ከኦኤሳችሁ ጋር ኢንተራክት የሚያደርግልን ማን ነው ማለት ነው? ብሮድካስቲንግ ሪሲቭ የምንለው ነው ማለት ነው። ለምሳሌ ኖቲፊኬሽን እኛ ማንፈልግ ወይም እኛ ሳንፈልግ የሚወጡ ኖቲፊኬሽኖች አሉ። ለምሳሌ ባትሪያችሁ ሎ ሆነ ብሎ ብሮድካስት የሚደረጉ አሉ። አሁን እኛ ባትሪያችን 30% ስለሆነ ሲስተሙ ብሮድካስት የሚያደርጋቸው ሰርቪሶች ማለት ነው። ስለዚህ እነዛን ሰርቪሶች ከፈለግን ወይም እነዛን ሰርቪሶች የምናገኛቸው ብሮድካስት ሪሲቭ የምንለው ቦታ ነው ማለት ነው። ስለዚህ ብሮድካስት ሪሲቭን እዚህ ጋር እናገኘዋለን ማለት ነው። እና መጨረሻ ላይ ወይም እዚህኛው ላይ ሶስተኛ ላይ ሆኖ የምታገኙት ምንድነው? ኮንቴንት ፕሮቫይደር ነው። ኮንቴንት ፕሮቫይደር የምንለው ደግሞ ኮንቴንት ፕሮቫይደር ኢዝ ዩዝድ ቱ ሼር ዳታ ቢትዊን አፕሊኬሽን ኤንድ አንድሮይድ ዳታ። ስለዚህ ዳታዎቹን ሼር ለማድረግ ከአንድ ቦታ ወይም ከሌላ ቦታ ምን ለማድረግ ዳታዎቹን ሼር ለማድረግ የምትጠቀሙበት ኮንቴንት ፕሮቫይደር ይባላል። ስለዚህ ያላችሁን ከዳታችሁ ወይም እናንተ ካላችሁ ዳታ እና ከአፕሊኬሽኖች ጋር ያላችሁ ኢንተራክሽን ኮንቴንት ፕሮቫይደር ተብሎ ይጠራል ማለት ነው። ስለዚህ በዚህ መልኩ ኮንቴንት ፕሮቫይደርን መግለጽ እንችላለን ማለት ነው። እሺ እዚህ ጋር ድጋሚ ለመግለጽ ያክል የመጀመሪያው ወይም የኦኤሱ አርኪቴክቸር የአፕሊኬሽናችን ወይም አጠቃላይ የአንድሮይድ አርኪቴክቸር በኢሜጅ መልኩ በዚህ መልኩ ታገኙታላችሁ። መጀመሪያ ላይ የምታገኟቸው ሆም፣ ኮንታክት፣ ፎን፣ ብራውዘር የመሳሰሉት አፕሊኬሽን ናቸው። እነዚህ ምን ይባላሉ? ኪ አፕሊኬሽን እንላቸዋለን። ስለዚህ ፊት ለፊት ላይ እኛ ሁልጊዜ ኢንተራክት የምናደርጋቸው ቦታዎች እነዚህ ናቸው ማለት ነው። ስለዚህ ሌላ ደግሞ ፍሬምወርክ፣ ይኸው ጀስት አሁንም ሴም አርኪቴክቸር ነው የሚያወራው። ስለዚህ አርኪቴክቸር ላይ ደግሞ ምን እናገኛለን? አክቲቪቲ ማናጀር፣ ዊንዶ ማናጀር፣ ኮንቴንት ፕሮቫይደር የመሳሰሉት አሁን እነዚህ ኖርማል ስልካችን ውስጥ ማኔጅ የሚደረጉ ናቸው። ጀስት ኢንተራክት የምናደርገው ከአፕሊኬሽኖቹ ጋር ሳይሆን ከፍሬምወርኩ ጋር ነው ወይም ከተሰራበት ኮምፖነንት ጋር ወይም ከተሰራበት ኦኤስ ነው። ስለዚህ እነዚህን ቴሌፎን ማናጀር፣ ፓኬት ማናጀር፣ ኮንቴንት ሲስተም ቪው የመሳሰሉ ኖቲፊኬሽን ማናጀር የመሳሰሉትን የምታገኙበት ሚድል ዌይ ይባላል። ሌላው ደግሞ ላይብረሪ የምንለው አለ። ስለዚህ ላይብረሪ የምንላቸው
ሰርፌስ ማናጀር፣ ሚዲያ ፍሬምወርክ፣ ኤስኩኤል የመሳሰሉትን የምናገኝበት ላይብራሪ ውስጥ ነው ማለት ነው። ስለዚህ እዚህ ጋር የምታገኙት ስለ ኦኤሱ ነው ማለት ነው። ሌላ ደግሞ ራንታይም የሚባል አለ። ራንታይም የሚባለው ጀስት ማሽኖችን ወይም ከኦፕሬቲንግ ሲስተሙ ቨርቹዋሊ የምናገኛቸው ናቸው ማለት ነው። ሌላ ከርነር ናቸው። ሊነክስ ከርነር የምንለው ጀስት ኦፕሬቲንግ ሲስተሙ የተሰራበትን ከነሱ ጋር ነው። ስለዚህ ኦፕሬቲንግ ሲስተሙ ለምሳሌ ዲስፕሌይ ያለው፣ ዲስፕሌይ ማለት የሆነ ነገር ዲስፕሌይ ስክሪናችን ስልካችን ላይ ዲስፕሌይ ሲሆን ዲስፕሌይ የሚያደርግልን አለው ማለት ነው። ስለዚህ ካሜራ ድራይቨር አለው። ይሄኛው ቀጥታ ኮንታክት የሚያደርገው ወይም ቀጥታ ኢንተራክት የሚያደርገው ከሃርድዌሮቹ ጋር ነው። ሌሎቹ ግን ከፍሬምወርኩ የመጀመሪያው ሚድል ዌይ ከፍሬምወርክ ጋር ነው። ፍሬምወርክ ማለት ኦፕሬቲንግ ሲስተሙ ከተሰራበት ያለው ይሄ ማናጀር ምናምን የሚባሉት እነሱ ናቸው። የላይኞቹ ደግሞ እኛ ጭነን የምናገኛቸው ወይም ተጭነው የምናገኛቸው ናቸው ማለት ነው። እነዚህ ግን ከታች የምታገኟቸው ወይም በቀይ የምታገኟቸው ቦታዎች ምንድን ናቸው? ሊነክስ ከርነር ነው የሚባሉ። ስለዚህ ኦፕሬቲንግ ሲስተሙ ቀጥታ ኢንተራክት የሚያደርገው ከዲቫይሱ ጋር ወይም ዲስፕሌይ ማናጀሩ ጋር ወይም ዲስፕሌይ የሚያደርግበት አለ። ካሜራ ድራይቨር አለው። ፍላሽ ሚሞሪ ድራይቨር አለው። የመሳሰሉትን እነዚህ ቀጥታ ከሃርድዌር ጋር ኮሚኒኬት የሚያደርጉት ስፒከር ሊሆን ይችላል፣ ዋይፋይ ድራይቨር የመሳሰሉትን የምናገኝበት ቀጥታ ከኦፕሬቲንግ ሲስተሙ ጋር ነው ማለት ነው። ስለዚህ ሜን ኮምፖነንት የምንላቸው ኪ አለ። ኪ አፕሊኬሽኑ ነው። ሚድል ዌር አለ። ሚድል ዌር ማለት መሀል ላይ ያለ በአፕሊኬሽኑ እና በኦፕሬቲንግ ሲስተሙ ያለውን ግንኙነት ወይም መሀል ላይ የሆነው ሁለቱን ኢንተራክት የሚያደርጋቸው ሚድል ዌይ ብለን እንጠራዋለን ማለት ነው። እሺ ወደ ቀጣዩ ስናልፍ ለምን አንድሮይድን እንጠቀማለን የሚለውን ጥያቄ እናነሳለን። ስለዚህ አንድሮይድን ለምን እንጠቀማለን ወይም ለምን አንድሮይድ የሚለውን ጥያቄ እዚህ ጋር ለመመለስ የሚሞከር ኢሜጅ አለ። ስለዚህ እሱን ዲስከስ እናደርገዋለን። ስለዚህ የመጀመሪያው ምንድነው? ኦፕን ሶርስ ነው። ኦፕን ሶርስ ነው። ለምንድን ነው ኦፕን ሶርስ የሆነው የሚለው ልትችላላችሁ። ኦፕን ሶርስ የምንለው ሊነክስ አብዛኞቹ ኦፕን ሶርስ ናቸው። ለምሳሌ በካምፓኒ ብንከፋፍላቸው ማይክሮሶፍት ካምፓኒ አለ። ከዛ ሊነክስን ወይም ሊነክስን ዲስትሪቢዩት የሚያደርጉ ብዙ ካምፓኒዎች አሉ። ስለዚህ ሊነክስ ብዙ ካምፓኒዎች ዲስትሪቢዩት የሚያደርጉበት ምክንያት ወይም የየራሳቸውን የሚሰሩበት ምክንያት ኦፕን ሶርስ ስለሆነ ነው። ስለዚህ ማይክሮሶፍት ግን ኦፕን ሶርስ አይደለም። ጀስት የራሱን ብቻ ወይም ራሱን ብቻ ነው የራሱ ሰዎች ብቻ ነው ማኔጅ ሊያደርጉት የሚችሉት። ስለዚህ በቀላሉ በዚህ መልኩ ኦፕን ሶርስ ስለሆነ ከሃርድዌሮቹ ጋርም ኮሚኒኬት ለማድረግ በምንፈልገውም ዲዛይን ለመስራት ጥሩ ስለሆነ ኦፕን ሶርስ ነው። ወይም ኦፕን ሶርስ ስለሆነ አብዛኛው አንድሮይድን ይጠቀሙበታል ማለት ነው። ስለዚህ ሌላ ደግሞ ሁለተኛው ላርጅ ዲቨሎፕመንት ኤንድ ኮሚኒኬሽን ሪሰርች አላቸው። ይህ ምን ማለት ነው? በአንድሮይድ ላይ ወይም በጃቫ በፊትም የነበረ ነው። ስለዚህ በጃቫ ላይ የተሰሩ ብዙ ፕሮጀክቶች አሉ፣ ወይም ከዚህ በፊት የተሰሩ ብዙ ፕሮጀክቶች አሉ። ወይም በሊነክስም ብናይ በኦፕን ሶርስ ከመሆኑ የተነሳ ብዙ ሰዎች የየራሳቸውን ኮንትሪቢዩት ያደርጋሉ። ስለዚህ በዚህ ምክንያት ላርጅ የሆነ ዲቨሎፕመንት ኤሪያ አለው። ስለዚህ ላርጅ የሆነ ዲቨሎፕመንት ኤሪያ ስላለው አንድሮይድ ስቱዲዮ ብንጠቀምበት ጥሩ ነው፣ ወይም ጥሩ ከሚባሉት አንጻር ሁለተኛ ያደርገዋል ማለት ነው። ሌላ ደግሞ ኢንክሪዚንግ ማርኬት አለ። ኢንክሪዝድ ማርኬት ማለት የአንድሮይድ ገበያ በጣም ሰፊ ነው። አብዛኞቹ ስልኮች በፊት የጀመረው ይመስለኛል ሳምሰንግ ነው። ስለዚህ ሳምሰንግ ካምፓኒ ነው መጀመሪያ የጀመረው። ስለዚህ ሳምሰንግ ካምፓኒ ይህንን ሲጀምር ምንድን ነው ያደረገው? አንድሮይድን የተጠቀመው አይደል? ስለዚህ አንድሮይድን ስለተጠቀመ ብቻ በቀላሉ ምን ማድረግ ይችላል ማለት ነው? የተለያዩ ነገሮችን አፕላይ እያደረገ ይጨምራል ማለት ነው። ስለዚህ በቀላሉ በዚህ መልኩ ይሰራል። ጀስት ኢሜጁን ማለት ነው እንደዚህ ማድረግ ስለፈለኩ ነው ማለት እንዳልኩት። ስለዚህ ኢንክሪዝ ማርኬት የምንለው ምንድነው? ኢንክሪዝ ማርኬት የምንለው ላርጅ ኤሪያ ወይም ብዙ ተጠቃሚዎች ያሉት ነው ማለትም አንድሮይድ ስልክ ማለት ነው። ስለዚህ ብዙ ተጠቃሚ ካለው በዚህ አፕሊኬሽን ወይም በዚህ ኦኤሱ የምንሰራ የተሻለ ተጠቃሚ እናገኛለን። ለምሳሌ አይፎን ብንመለከት አይፎን ብቻ ኤሮፕል ላይ በጣም ይጠቀሙታል፣ ግን እኛ ሀገር ትንሽ ብዙም አይደለም። ግን እሱ ላይ አሁን ዴቨሎፕ ብናደርግና የነምበር ኦፍ ዳውንሎድ ራሱ ብናይ ትንሽ የወረደ ነው፣ ወይም በቀላሉ ዳውንሎድ የሚያደርጉት አይደለም። ምክንያቱም ስልክ ይመርጣል ኦር ብቻ ብዙ ነገር አለ። ስለዚህ ግን በጣም ማርኬት ላይ በጣም ሰፊውን ገበያ የያዘው አንድሮይድ ነው። አልሞስት 87 ምናምን% ማለት እችላለሁ
አንድሮይድ ስልክ ነው የሚጠቀሙት። ቴክኖ፣ ሳምሰንግ እንዳልኳችሁ ሌሎች ብዙዎችም አብዛኞቹ አንድሮይድ ነው የሚጠቀሙት። ሌላም ኢንተርናል አፕ ኢንተግሬሽን አለው። ስለዚህ ኢንተርናል አፕ ኢንተግሬሽን የሚለው አለ። ሌላ ሪዲዩሲንግ ኮስት ዲቨሎፕመንት አለ። ስለዚህ ኖርማል የመጀመሪያው ይገልጸዋል። ላርጅ ዲቨሎፕመንት ካለ ወይም ሪሰርች ከተሰራበት የሚወስድባችሁን የዲቨሎፕመንት ኮስት ወይም የሚወስድባችሁ ታይም በጣም ሪዲዩስ ያደርጋል። ስለዚህ በዚህ መልኩ መጠቀም ትችላላችሁ ይላል። ስለዚህ ሌላ ደግሞ ኮትለንም አለ። ጀስት ኦልሬዲ እዚህ ኢሜጁ ላይ ባይኖርም ኮትለንም ጃቫ ሁለቱንም መጠቀም ትችላላችሁ። በጃቫ በኮትለንም ተጠቅማችሁ አንድሮይድ ዲቨሎፕ ማድረግ ያስችለናል። ሌላ ሀይ ሴኩር ሬሾ አለው። ስለዚህ ሀየር ሰክሰስ ሬሾ አለው። ሀየር ሰክሰስ ሬሾ ማለት አብዛኛው ምን የሆነ ነው ጥሩ የሆነ ውጤት ያመጣ ከሚባለው አንዱ አንድሮይድ ነው ማለት ነው። እና ሌላ ደግሞ ከምታዩት አንጻር እዚህ ጋር ሪሰርች ዲቨሎፕመንት ኢንቫይሮንመንቱም ጥሩ ነው። ስለዚህ ለዛ አንድሮይድን እንጠቀማለን ማለት ነው። ስለዚህ በዚህ መልኩ አንድሮይድን መጠቀም ጥሩ ነው ከሚባለው ወይም አንድሮይድን መጠቀም ያስችለናል ማለት ነው። ስለዚህ አንድሮይድን መጠቀማችን አንደኛ ቅድም ከነገርኳችሁ አንጻር ኦፕን ሶርስ ነው። ስለዚህ የተለያዩ ሪሰርች ሜቶዶችን ኦር ሪሰርቾችን በቀላሉ ማግኘት ያስችላችኋል። ስለዚህ እናንተም በቀላሉ መጠቀም ትችላላችሁ ማለት ነው። ስለዚህ ለአጠቃቀም ምቹ ኦር ለሌሎችም ነገሮች ምቹ ተደርጎ ምክንያቱም በጣም ብዙ ሰው እየበዛ ከመጣ አብዛኛው ጊዜ የሚጠቀመው የለመደውን ነገር ነው እንጂ አዲስ ለመልመድ ትንሽ ይከብዳል። ምክንያቱም ያንን ለመልመድ የሚወስድበት ጊዜ አለ። ስለዚህ ያንን ጊዜ ከሚያጠፋ በቀላሉ የተሰሩትን ክሬት አድርጎ በዛ የተሻለ ነገር ቢያደርግ ጥሩ ነው። ስለዚህ በዚህ መልኩ አንድሮይድን ትንሽ በተወሰነ ደረጃ ዲፋይን ለማድረግ ሞክሬያለሁ። አብዛኞቹ ማለት ጊዜም ላለመውሰድ ወይም አክቹዋሊ ይሄኛውን እንደ ኢንትሮዳክሽን ብዬ ስላሰብኩት ነው እንጂ እኔ ኢንትሮዳክሽን መስጠት አልፈለኩም። ምክንያቱም አብዛኞቻችሁ ሁላችሁም ታውቁታላችሁ አንድሮይድ ምን ማለት እንደሆነ፣ ለምን እንደምትጠቀሙበት የመሳሰሉትን አብዛኞቹ ታውቃላችሁ። ስለዚህ ይሄኛውን ማወቅ ያስፈልገን ማለት የኖርነው ነገር ስለሆነ ወይም የምናውቀው ነገር ስለሆነ ብዙም ዲፋይን ማድረግ አያስፈልግም። ምክንያቱም አብዛኞቹን እዚህ ጋር ያሉትን ነገሮች የምታውቁት ነገሮች ናቸው። ምክንያቱም አብዛኞቹ እናንተ ኢንተራክት የምታደርጉት የአፕሊኬሽን ወይ ኪ አፕሊኬሽን የምንላቸውን እነሱን ነው። ሚድል ዌርን አብዛኛው ጊዜ እኛ እንጠቀምበትም ወይም ሲስተሙ ነው የሚሰራልን። ስለዚህ እኛ በብዛት የምንጠቀመው አፕሊኬሽኖቹን ነው። ስለዚህ ከአፕሊኬሽኖቹ ውጭ ወይም ዲፕሊ መግባት ከፈለገ መጀመሪያ ሚድል ዌይን ነው የምናገኘው። ከዛም በኋላ ነው ከርነሩ ላይ የምንደርሰው። ስለዚህ ይሄኛው የአንድሮይድ ስትራክቸር ነው። የመጀመሪያዎቹ እዚህ ጋር ኪ የምንላቸው የኤፒኬ ፋይሎች ናቸው። ኤፒኬ ፋይሎች። ስለዚህ ኤፒኬ ፋይሎችን በዚህ መልኩ ነው የምናገኛቸው ማለት ነው። የመጨረሻ ደግሞ እዚህ ጋር አለ። አክቹዋሊ እኔ ባልታይ ጥሩ ይመስለኛል፣ ምክንያቱም የሚደብቅብን ነገር ስላለ። እሺ ኦልሞስት አሁን ኤረር ያለው። ስለዚህ አሁን ወደ ዲቨሎፕመንቱ ነው የምንሄደው። የሆነ ዲቨሎፕ ተደረገ። ያ የተደረገው ነገር እንዴት ነው ፍሎ ወይም በምን አይነት መልኩ ነው ኤፒኬዋን መጨረሻ ላይ የምናገኛት ኤፒኬዋ ወይም አፕሊኬሽኗን እንዴት ነው የምናገኛት የሚለውን እዚህ ጋር ለማየት እንሞክራለን። እሺ ለማየት እንሞክራለን። አክቹዋሊ እዚህ ጋር መሆን እችላለሁ እኔ። እሺ እዚህ ጋር እንደምታዩት ጃቫ ፋይል አለ። የመጀመሪያው አብዛኞቹ ዲቨሎፕ የሚደረጉት እንደነገርኳችሁ ጃቫ ላይ ነው። ኮትለንም መጠቀም ትችላላችሁ። ኮትለንም ከሆነ የራሱን የቻለ እንደዚህ አይነት ስትራክቸር አለው። አብዛኛው ተመሳሳይ ነው። ጀስት ፋይሉ ነው የሚቀየረው። ፋይሏ መጨረሻ ላይ ኬት ናት፣ ማለትም ኬቲ ነው ማለትም ኮትለን ማለት ነው። ፋይል ኤክስቴንሽን ነው። ስለዚህ አሁን በጃቫ ነው እኛም ከዚህ በኋላ የምንሰራው ጃቫ ስለሆነ ጃቫ ላይ ምን አይነት ነገሮች ይኖራሉ የሚሉትን እናያቸዋለን። መጀመሪያ ጃቫ ፋይል እናገኛለን። ከጃቫ ፋይል ላይ የምንጽፈውን ኮድ፣ የምንሰራውን ሪሰርች የምንፈልገውን ነገር እንጽፋለን። ወይም የጃቫን ፕሮግራሚንግ ሜቶዶች ተጠቅመን ማለት ነው። ስለዚህ የሚያስፈልጉ ላይብራሪዎች አሉ፣ ወይም ኤስዲ ማናጀር የሚሰጠን ነገር አለ። ስለዚህ እሱን ተጠቅመን ምን ይሆናል ማለት ነው ጃቫ ኮምፓይል ይደረጋል። ስለዚህ ጃቫውን ኮምፓይል ለማድረግ ኮምፓይለር ያስፈልገናል። ኮምፓይለር ማለት ምሰሩበት። አሁን ለምሳሌ ምን ኤግዛምፕል ልስጣችሁ። የሆነ ነገር ለመስራት ግዴታ የሆነ ነገር እንደሚያስፈልገን ወይም መስሪያ ሙዚቃ ለመስራት ግድ ሙዚቃ ስቱዲዮ መሄድ እንዳለብን ጃቫንም ለመስራት ወይም ጃቫ
ተሰራ ወይም ሙዚቃ ተሰራ ሊባል ሲል ሙዚቃ ቤት መሄድ እንደሚያስፈልገን ወይም ሙዚቃን ለማጫወት ሙዚቃ ማጫወቻ መሳሪያ አሁን ለምሳሌ ሲዲ ያላችሁ ሲዲ ኖራችሁ ማለት ሙዚቃውን ማዳመጥ ትችላላችሁ ማለት አይደለም አይደል? ስለዚህ ኤግዛምፕል ነው እየነገርኳችሁ ያለሁት። ስለዚህ ጃቫ ኮዱ አለ ወይም የተሰራበት ነገር አለ። ስለዚህ ያንን የተሰራውን ሪዛልቱን ለማየት ኮምፓይል መደረግ አለበት። ስለዚህ ኮምፓይለር የሚሰራው ያንን ነው። እንደነገርኳችሁ ከሙዚቃ ጋር ኤግዛምፕል መስጠት ትችላላችሁ። ሲዲ አለ እና ሲዲ ማጫወቻ ወይም ዲቪዲ አለ ወይም ዲቪዲ ሪኮርደሩ አለ። ስለዚህ ዲቪዲ ሪኮርደር ውስጥ ካልከተታችሁት ሙዚቃውን መስማት አትችሉም፣ ሌላ ፕሮሰስም ቢኖረው ማለት ነው። ስለዚህ ጃቫንም ኮምፓይል ለማድረግ ወይም ለመስራት ግዴታ ኮምፓይለር ያስፈልገናል። ስለዚህ ጃቫ ኮምፓይል ከተደረገ በኋላ ወደ ምን ይቀየራል? ወደ ክላስ ፋይል ይቀየራል። ስለዚህ ክላስ ፋይል የምንለው ደግሞ ምንድነው? በቀላሉ ክላስ ጀስት ጃቫውን ወደ ክላስ ቀየረው ማለት ነው። ስለዚህ የተለያየ ነገር ነበር ወደ አንድ መርጅ ሆኖ ወደ ክላስ ወደሚባለው ፋይል ይቀየራል ማለት ነው። ስለዚህ ክላስም የሚባለው የራሱ ማጫወቻ ወይም ኮምፓይለር ያስፈልገዋል። ስለዚህ ያ ኮምፓይለር ምን ተብሎ ይጠራል? ዲኤክስ ኮምፓይለር ይባላል። ስለዚህ ዲኤክስ ኮምፓይለሩ ምን ያደርገዋል? ኮምፓይል ያደርግልናል ማለት ነው። ስለዚህ ዲኤክስ ኮምፓይለሩ ወደ ምን ይቀይርልናል? ወደ ዲኤክስ ፋይል ይቀይረዋል። ስለዚህ እነዚህ ፋይሎች እኛ ሳናውቃቸው ወይም ኮምፓይለሮች ወይም አንድሮይድ ስቱዲዮ ከሆነ አንድሮይድ ስቱዲዮ ነው ይህንን ፓዝ የሚሰራለን እንጂ እኛ ጃቫን ኮድ ሰጥተነው ቀጥታ ራን ነው የምንለው። ራን ስንለው ጀስት እነዚህ ስቴፖች አልፎ ነው የሚሄደው ለማለት ነው። ስለዚህ ወደ ዲኤክስ ኮምፓይለር ይቀየራል ወይም ዲቨሎፕመንት ምናምን የሚባል የራሱ የሆነ አብሪቬሽን አለው። ሰርች ብታደርጉት በቀላሉ ማግኘት ትችላላችሁ። ስለዚህ ዲኤክስ ፋይሉ ወደ ምን ይቀየራል? ፓኬጂንግ ይቀየራል ወይም ወደ ፓኬጅ ይቀየራል። ፓኬጅ የምንለው ምንድነው? ልክ እንደ ቦክስ ውስጥ ገብቶ ጀስት ፓኬጅ እንደሚደረግ የተሰራው ስራዎች በሙሉ የተለያየ ኢንስትራክሽን ነው። ሶፍትዌር ማለት የሴት ኦፍ ኢንስትራክሽን እንደመሆኑ መጠን መጀመሪያ ኢንስትራክሽኑን ጃቫ ላይ ጻፋችሁ፣ ጃቫ ኮምፓይል አረገው። ከዛ ኮምፓይል ካረገው በኋላ እነዛ ኢንስትራክሽኖች አንድ ስብስብ ውስጥ ከተታቸው። እነዛ ስብስብ ደግሞ ወደ ምን ተቀየሩ? ወደ ዲኤክስ የሚባል ከዛ ወደ ፓኬጅ ውስጥ ተቀየረ ማለት ነው። ምን እየሆነ ነው የሚሄደው? አንድ ላይ የሰራችሁት ነገር ኮምፓይል እየተደረገ ወይም መጨመር ያለበት ነገር እየተጨመረ ወይም ወደሚፈለገው ሪዛልት ለመቀየር የሚያስፈልገውን ግብአት መስጠት አለባችሁ። ስለዚህ እናንተ መስጠት የሚጠበቅባችሁ ጃቫን ነው። ዲኤክስ ምናምን የሚባለውን ነገር አውቶማቲካሊ የሚሰራልን አንድሮይድ ስቱዲዮ ነው ማለት ነው። ስለዚህ አንድሮይድ ስቱዲዮ ወደ ፓኬጅ የተቀየረውን ወደ ምን ይቀይረዋል? እዚህ ውስጥ አሁን ግራድል ቢልዲንግ ግራድል የሚባሉት እነሱ ስራዎች ከተሰሩ በኋላ ነው እዚህ ደረጃ የሚደርሰው። ስለዚህ መጨረሻ ላይ ማንን እናገኛለን ማለት ነው? ኤፒኬ ፋይላችንን እናገኛለን። ኦልሞስት ደግሞ በንድል የሚባል አለ፣ አዲስ ነው በንድል የሚባለው። ጀስት ኤፒኬ ሳይሆን ለፕሌይ ስቶር ላይ የሚለቁት ነው። ከዚህ ወደፊት እናየዋለን። ስለዚህ እኛ በፈለግ ነው ወይም ቀጥታ ለመጫን ስንፈልግ ኤፒኬ ፋይሏን በቀላሉ በዚህ መልኩ ማግኘት እንችላለን ማለት ነው። ስለዚህ በቀላሉ በዚህ መልኩ መጫን እንችላለን የሚለውን ለማየት ነው። ስለዚህ መጨረሻ ላይ ኤፒኬ ፋይላችን እናገኘን ማለት የመጨረሻ ሪዛልታችን ነው። ስለዚህ ኤፒኬ ፋይላችን በቀላሉ መንቀሳቀስ የምችል ናት። ስለዚህ ማንኛውም ስልክ ላይ እንደተሰራበት እንትን ይወሰናል። ማለትም ለሌተስት ቨርዥኖች ተብለው ይሰራል እና በፊት ቨርዥኖች ተብለው ይሰራል። ስለዚህ ይህ ነገር ለምንድን ነው? ሌተስት ቨርዥኑ ከሆነ ያው ከሃርድዌር ኮምፓታቢሊቲ ጋር አሁን ለምሳሌ ካሜራ ኦልሞስት አንድሮይድ ኦልሞስት አላቸው ኦር ብቻ ሴንሲቲቪቲ ምናምን አብዛኞቹ እንኳን ይኖራቸዋል። ግን ሃርድዌር ኢሹ ግዴታ ነው። ሃርድዌራችሁ ጥሩ ከሆነ ጥሩ የሆኑ አፕሊኬሽኖችን መጫን ትችላላችሁ ማለት ነው። ስለዚህ ጥሩ የሆነ ሃርድዌር ካላችሁ ወይም ጥሩ የሆነ ሃርድዌር ስላችሁ ጀስት ራም፣ ሜሞሪ፣ ፕሮሰሰር ምናምን የመሳሰሉትን ነው። ስለዚህ እነሱ ካላችሁ ጥሩ የሆነ ኦፕሬቲንግ ሲስተም ይኖራችኋል። ስለዚህ የትኛውንም አፕሊኬሽን መቀበል የሚያስችላችሁ ደረጃ ትደርሳላችሁ ማለት ነው። ስለዚህ ይህን ይመስላል ስለ አንድሮይድ ኢንትሮዲዩስ ለማድረግ ወይም ስለ አንድሮይድ መሰረታዊ የሆኑ ነገሮችን በተወሰነ ደረጃ ዲፋይን ለማድረግ ወይም ያለኝን ነገር ሼር ለማድረግ ሞክሬያለሁ። ማለትም የአንድሮይድ ስቱዲዮ ምን አይነት ነገሮች ይኖሩታል የሚሉትን ለማየት ሞክሬያለሁ። ማለትም ጥቅሙን ኦልሞስት ጥቅሙን እንኳን ከኔ ይበልጥ እንደውም እናንተ የምታውቁ ይመስለኛል።
ምክንያቱም ዴይሊ አክቲቪቲያችን ወይም አብዛኞቻችን 90% የሚጠቀምበት አንድሮይድ ስለሆነ ስለ አንድሮይድ ብዙም ማውራት አይጠበቅብኝም። ግን እንደ አንድሮይድ ወይም እንደ አንድሮይድ ቲዩቶሪያል ሰጪ ስለ አንድሮይድ የተወሰኑ መሰረታዊ ነገሮችን ሳይገለጽ በቀላሉ ዲፕ ወደ ውስጥ መግባት ትንሽ አስቸጋሪ ስለሚሆን ግን መስራት ስላለብኝ ብቻ ነው የሰራሁት እንጂ አክቹዋሊ ብዙም አልተዘጋጀሁበትም። ለዛ ነው ላይፍ የሚያደርጉት። ምክንያቱም ለቪዲዮ ኤዲቲንግም ሌላ ሰዓት የምወስድ ከሆነ ሌሎቹ የምሰራቸውን ስራዎች ሊሻሙብኝ ስለሚችሉ ለዛ ነው እንደዚህ ያደረኩት። ለማንኛውም ጠዋት ተገናኝተን ነበር። ጠዋት ስለ ሌላ ነገር ነው ያወራነው። አሁን ግን ስለ አንድሮይድ ከዚህ በኋላ ምናልባት ሌላ ኢንኬዝ ማሳየት የሚፈልገው ነገር ከሌለ ፎከስ ማድረገው አንድሮይድ ስቱዲዮ ኦልሞስት ከትላንትና አንድሮይድ 4ን ጭነነዋል። ስለዚህ እዛ ላይ ዲቴል እየገባን የተወሰነ ነገር እናያለን ማለት ነው። ኦልሞስት 30 ደቂቃ ሞልቷል። አይ ቲንክ አይ ሃቭ ዋን ቪው። በጣም የሚገርም ነው። እስካሁን ቪው አግኝቼ አላውቅም ነበር። ማለትም ምናልባት ራሴም ሊሆን ይችላል። እና እየገባችሁ ብታዩ ኦር ሼር ምናምን ብታረጉ ኦር እንዲሰራላችሁ ወይም እንዳቀርብላችሁ የምትፈልጉት ነገሮች ካሉ እነዛን ብትነግሩኝ በጣም ደስ ይለኛል። እና ማስሬ ነኝ ከኢትዮ ኤምኤስ ኢትዮ ቱቶሪያል። እንዴ ይህን ስም ምን ነው መሸምደድ ከበደኝ። ኤኒዌይስ ስላዳመጣችሁኝ አመሰግናለሁ። እና ቻው።